Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ የምናየው ስለ አክሰስ ኮንትሮል ሊስት ወይም ደግሞ ኤሲኤል ስለሚባለው ነው። ኤሲኤል is one of the security mechanisms in order to block or in order to allow or deny any traffic or any users between the communications ማለት ነው። this ACL የሚባለው or ደግሞ ACL is a security feature which are applied on the layer 3 devices. So there are different types of security mechanisms are there which are applied on the layer 3, layer 2 and layer 4 የሚባሉ ዲቫይሶች ላይ or ደግሞ ፊቸሮች ላይ አፕላይ የሚደረግ የሴኩሪቲ ሜካኒዝም አለ። So there are different levels of security mechanisms are there. For example, on layer 2 devices, like in the L2 switch ምንለው ላይ we can apply port security as we have seen in the previous video ማለት ነው። የባለፈው ቪዲዮ ላይ መልሳችሁ ማየት ትችላላችሁ። ፖርት ሴኩሪቲን በመጠቀም እንዴት ዩዘሮችን ብሎክ or ደግሞ ሲንግል ዩዘር አት ኤ ታይም እንዴት ብሎክ ማድረግ እንችላለን with the help of ማክ አድሬስ ማለት ነው። ማክ አድሬስን በመጠቀም ፖርት ሲንግል ፖርት አት ኤ ታይም ማድረግ እንችላለን፣ ብሎክ ማድረግ እንችላለን የሚለውን የባለፈው ቪዲዮ ላይ ሰርቻለሁ። እነሱን ተመልሳችሁ ማየት ትችላላችሁ። ይሄ ኤስኤል የሚባለው አፕላይ የሚደረገው እንግዲህ ኤል3 ስዊች or ደግሞ ኤል3 ዲቫይስ የሚባሉት ላይ ራውተርስ ኤንድ ኦልሶ ኤል3 ስዊች የሚባሉት ላይ ኤስኤልን አፕላይ በማድረግ we can allow or deny traffic between users ማለት ነው። if you want to give a permission, then you can give allowing permission, or if you want to block the traffic, then you can deny the users, specific users, or like group of users or the group of network or the more for example, if you have one network, so on that network there will be different hosts, right? So you can block all the networks. Also you can block single user at a time ማለት ነው። እንግዲህ ይሄ ኤሲኤል የሚባለው የተለያየ ሜካኒዝሞች አሉት ማለት ነው። አንደኛ ሲንግል ዩዘርን ብሎክ ማድረግ እንችላለን፣ ኦር ደግሞ ግሩፕ ኦፍ ዩዘርን ደግሞ ኔትወርክን ብሎክ በማድረግ ኮሚኒኬሽኑን ዲናይ ማድረግ እንችላለን ማለት ነው። this is one of the security features which is applied on the L3 devices ማለት ነው። ይሄ ኤሲኤል የሚባለው እንግዲህ አንድ የሴኩሪቲ ሜካኒዝም ነው ማለት ነው። ኦኬ ኤሲኤል is also called a packet filtering firewall ማለት ነው። እንግዲህ firewall different levels of firewall አሉ እንደ packet filtering firewall, proxy firewall or ደግሞ ሌሎች application firewall የሚባሉ ሜካኒዝሞች አሉት። ከነዛ ውስጥ ይሄ ኤሲኤል is categorized in the packet filtering firewall ማለት ምክንያቱም ፓኬት ነው ፊልተር የምናደርገው። there will be statements, there will be actions, depend on our like actions depend on our statements, so we can give permission or we can deny permissions ማለት ነው። ይሄ ኤሲኤል የሚባለው ፓኬትን ፊልተር በማድረግ የሚፈለገውን ፓኬት አለው እናደርገዋለን፣ አሁን ደግሞ የማይፈልገውን እናደርጋለን፣ ብሎክ እናደርጋለን ማለት ነው with the help of this ACL ማለት ነው። ACL is a list of access control entries. እንግዲህ ኢንትሪዎች ዲፈረንት ኢንትሪስ ይኖረናል ማለት ነው። እነኚህ ኢንትሪዎች የምንፈልገውን ኢንትሪ ምናረጋለን አለው እናረጋለን፣ ማንፈልገውን ደግሞ ምናረጋለን ማለት ነው ዲናይ እናረጋለን ማለት ነው። as you have seen from this slide, for example we have access control entry 1, access control entry 2 then እያለ access control entry n ይኖረናል። then we will have number of entries ማለት ነው። የተለያዩ ነምበሮች or ደግሞ number of entries or ደግሞ
ዩዘሮች ሊኖሩ ይችላሉ። በሌላ አባባል ኢንትሬስት የምንላቸው እንደ ዩዘርስ ሊሆኑ ይችላሉ ማለት ነው። ሶ 10ም ሊሆን ይችላል፣ 20ም ሊሆን ይችላል፣ 100ም ሊሆን ይችላል። ደግሞ ዩዘሮች ሊኖሩ ይችላሉ ማለት ነው። ሶ among all those users, so we have to set rules. So we have to set rules among those users. ከነኚህ ዩዘሮች መካከል እኛ ያስቀመጥነውን አክሰስ ኮንትሮል ሊስት ክራይቴሪያ ፉልፊል የሚያደርግ ካለ ምን ያደርጋል ማለት ነው? ፓስ ያደርጋል። የማያደርግ ካለ ደግሞ ዲናይ ይደረጋል ማለት ነው። ሶ we will have number of entries ማለት ነው። so those number of entries they have to like fulfill our criteria which are set on this access control list ማለት ነው። ሶ ይህን አክሰስ ኮንትሮል ሊስት ያስቀምጥ ነው። ይሄ አክሰስ ኮንትሮል ሊስት ማለት እንግዲህ ሴኩሪቲ እንደ ሴኩሪቲ ጋርድ ነው ብትሉት፣ ለምሳሌ አንድ በር ይኖራል። ሶ እዛ በር ላይ የሚገባ ሰው ይኖራል። ሶ እኛ የሚገባው አይዲ ያለውን ሰው ማለት በአይዲው መሰረት የምናስገባ ከሆነ ሶ አይዲው ምንድነው ማለት ነው? አክሰስ ኮንትሮል ሊስት ነው ማለት ሶ እንደ ክራይቴሪያ የተቀመጠ ነው ማለት ነው። ሶ አይዲ ያላቸው ዩዘሮች አለው እናደርጋለን። አይዲ የሌላቸው ዩዘሮች ደግሞ እናደርጋለን ማለት ነው፣ ዲናይ እናደርጋለን፣ ደግሞ እንዳይገቡ እንከለክላለን ማለት ነው። ሶ ይሄ አክሰስ ኮንትሮል ሊስት ማለት እንደ ሴኩሪቲ ጋርድ የሚያገለግለን የሴኩሪቲ ፊቸር ነው ማለት ነው። ሶ ቤዝድ ኦን ዲስ then we can block or we can deny traffic between users, or we can allow or we can deny users based on our criteria which are set on the L3 devices ማለት ነው። ሶ በዚህ መሰረት ማድረግ እንችላለን ማለት ነው። ኮንትሮል ማድረግ እንችላለን፣ ወይ ደግሞ ሴኩሪቲ ፊቸር አፕላይ ማድረግ እንችላለን። ስፔሻሊ ራውተር ላይ እና ስዊች L3 ስዊች ላይ የሚባለው ላይ ኤሲኤልን አፕላይ ማድረግ እንችላለን ማለት ነው። ኦኬ ሶ ሌላም እንደምናየው ሶ ፎር ኤግዛምፕል ዊ ሃቭ ዲስ ቶፖሎጂ። እንደምታዩት ይሄ ቶፖሎጂ አለ። ሶ ይሄ ቶፖሎጂ እንግዲህ ፎር ኤግዛምፕል ራውተር 2 አለ፣ ራውተር 3፣ ራውተር 4 አለ ማለት ነው። ሶ እያንዳንዱ ላይ ፎር ኤግዛምፕል ስዊች 1፣ ስዊች 2፣ ስዊች 3 አለን፣ ስዊች 3፣ ስዊች 2 አለን። ሶ ፎር ኤግዛምፕል ኢፍ ዩ ዋንት ቱ ብሎክ ዲስ ዩዘር ፒሲ1ን ብሎክ ማድረግ ከፈለጋችሁ ለምሳሌ የኛ ሶርሳችን ወይ ደግሞ ሶርሳችን ፒሲ1 ቢሆን ደስቲኔሽናችን ፒሲ2 ቢሆን አሁን ማድረግ እንችላለን ማለት ነው። ይሄ ፒሲ1 ፒሲ3ን አክሰስ እንዳያደርግ ማድረግ እንችላለን፣ ብሎክ ማድረግ እንችላለን። ሲንግል ዩዘር አት ታይም ብሎክ ማድረግ እንችላለን። then if you want to block PC2 then you can block PC2 only ማለት ነው። so we can block single user or multiple user at a time ማለት ነው። for example አርቱ ላይ እንምጣ። so ይሄ አርቱ ለምሳሌ ያስቀመጥነው ኔትወርክ አለ 172.16.0.0 ይሄን ኔትወርክ ቶታሊ ይሄን ኔትወርክ ማድረግ እንችላለን፣ ብሎክ ማድረግ እንችላለን። so for example we have assigned 172.16.0.1 for PC5 then .2 for PC6. Then those two PCs they cannot access either PC3 or PC4. Then we can block all these channels ማለት ነው, all those users at a time. So we can block all those users at a time. So ዲናይ ማድረግ እንችላለን። ሶ እነኚህ ሁለት ዩዘሮች ይህን ቻናል ወይ ደግሞ ይሄኛውን ፒሲ አክሰስ ማድረግ እንዳይችሉ ማድረግ እንችላለን ማለት ነው። so we can block at single user at a time or we can block multiple user at a time ማለት ነው። so with the help of this ACL ነው ማለት ነው። so ACLን በመጠቀም የተለያዩ ዩዘሮችን ብሎክ ማድረግ እንችላለን። ለምሳሌ ይሄ አንድ ለምን ይጠቅማል መሰላችሁ? ለምሳሌ አንድ ኦርጋናይዜሽን ላይ ገስት ዩዘሮች ይመጣሉ። ሶ እነኛ ገስት ዩዘሮች ምንድነው መጠቀም ያለባቸው? ኢንተርኔትን ብቻ መጠቀም ነው ያለባቸው እንጂ ሌላን ይሄ የስታፍን ላይክ ሰርቪስ አክሰስ ማድረግ አይችሉም ማለት ፒንግ ማድረግ አይችሉም። ዳይሬክት ላይክ ከስታፉ ጋር ፒንግ መደረግ አይችሉም ማለት ነው። ሶ መጠቀም ያለባቸው ምንድነው? ኢንተርኔት ብቻ ነው ማለት ነው። ሶ እኛ በዛ መሰረት ይሄ ገስት ዩዘርን ይሄ ሳይድ ፒንግ እንዳይደረግ ማድረግ እንችላለን ማለት ነው። ብሎክ ገስት ዩዘርን ኦንሊ ሶ ዊ ካን ብሎክ ኢት ማለት ነው። ሶ ይሄ ACL ለእንደዚህ አይነት ሴኩሪቲ ፊቸር ነው የሚጠቅመው ማለት ነው። ሶ with the help of this ACL so we can set different levels of security mechanisms on the L3 devices ማለት ነው። ኦኬ ሶ ሌላኛው ምንድነው? ታይፕስ ኦፍ አክሰስ ሊስት or ደግሞ ACL ነው። እንግዲህ normally this ACL has two main types. The first one numbered ACL ነው. The second one named ACL ነው። so numbered ያልነው
ሶ the name indicates ይሄ ስሙም እንደሚያመለክተን ምን ማድረግ እንችላለን ማለት ነው። numbered ACLs for example numbered ACL የምንላቸው ለምሳሌ ይሄ access control list ካልን በኋላ ምን ማድረግ እንችላለን 1 then 2 then 3 then 4 እያልን ምን ማድረግ እንችላለን ማለት ነው ማስቀመጥ እንችላለን ማለት ነው። but in the case of this named ACL then we can give any name, for example admin or like any name መስጠት ትችላላችሁ ማለት ነው። ሶ ኔም ኤሲኤል የሚባለው በዚህ መሰረት የምንሰጠው ኔም ነው ማለት ነው። ሶ እንደ ኬስ ኦፍ ነምበር ኤሲኤል የምንለው ነምበር ነው የምናስቀምጠው ላይክ 1 2 3 4 ጀስት እንደዚህ አይነት ላይክ 5 6 7 እያለ ይቀጥላል ማለት ነው። ኔም ኤሲኤል የሚባለው ግን ምንድነው ማለት ነው ኔም ላይክ አድሚን ኦር ሲስኮ ኦር ኤኒ ኔም መስጠት እንችላለን ማለት ነው። ሶ በዛ መሰረት ሁለት አይነት ታይፖች አሉት። አንደኛው ነምበር ኤሲኤል ነው፣ ሁለተኛው ኔም ኤሲኤል ነው ማለት ነው። ሶ ኢን ዘ ኬስ ኦፍ ነምበር ኤሲኤል then we have two types also, standard and extended ACL ማለት ነው። ሶ ይሄኛው ስታንዳርድ ACL ኦር ደግሞ ኤክስቴንድድ ACL ይሄኛው ኔምድም ስታንዳርድ እና ኤክስቴንድድ የሚባሉ ታይፖች አሉ ማለት ነው። ሶ እያንዳንዳቸው ምንድን ነው ልዩነታቸው? እንግዲህ ፕሮባብሊ ማለት ሞስትሊ የነምበርድ እና የዚህ ልዩነታቸው ይሄ ነው። በቃ ነምበርድ ይሄኛውን ነምበር ነው የምንጠቀመው፣ ይሄኛው ደግሞ ኔም ነው የምንጠቀመው ማለት ነው። ሌላ ምንም አይነት ዳትማች ዲፈረንስ የላቸውም ማለት ነው። ሶ ሁለቱም ጋር ስንመጣ ምን አለ ማለት ነው። ይሄ ለምሳሌ ይሄ ነምበርድ ላይ ነምበርድ ኤሲኤል ላይ ምን አለ ማለት ነው ስታንዳርድ አለ፣ ኤክስቴንድድ አለ። what the difference between extended and ስታንዳርድ የሚለውን እናያለን ማለት ነው። ኦኬ ሶ ይሄኛው ፎር ኤግዛምፕል ስታንዳርድ ኤሲኤል የሚባለው አይዘር ኢን ደ ኔምድ ኤሲኤል ኦር ኢን ደ ነምበርድ ኤሲኤል ማለት ነው። ቢኮዝ ኢን ደ ኬዝ ኦፍ ነምበር then we have standard and extended in as well as in the name then we have standard and we have also extended ማለት ነው። so what the difference between standard ACL and this extended ACL ማለት so the first one ይሄኛው it is a basic types of ACL basic like እንደ ኖርማል ነው ደግሞ ቤዚክ የሆነ የኤሲኤል ኮንፊግሬሽኖችን አፕላይ የምናደርግበት ነው ይሄኛው። but when we come to this one then it is like we can use advanced ACL options or ደግሞ advanced ኮንፊግሬሽኖችን ምን ማድረግ እንችላለን አፕላይ ማድረግ እንችላለን on the extended ACL ማለት ነው። ሌላኛው ዲፈረንሳቸው ምንድነው? in the case of standard the access control list numbers እንላቸው እንግዲህ ይሄኛው ነምበር ነው ብለናል። ሬንጃቸው ከ1 እስከ 99 ናቸው ይሄ ስታንዳርድ ከሆነ ማለት ነው። ሶ በዚህ መሰረት 1 እስከ 99 ውስጥ ያሉ ቁጥሮችን ካስገባችሁ ዘን ኮንሲደር የሚደረገው ስታንዳርድ ኤሲኤል እንደሆነ ነው ማለት ነው። የዚህኛው ጋር ስንመጣ ከ100 እስከ 199 ነው። ለምሳሌ 101 102 ካስገባችሁ ኮንሲደር የሚደረገው ኤክስቴንድድ ኤሲኤል እንደሆነ ነው ማለት ነው። ኦኬ ሶ ሌላኛው ምንድነው? in the case of standard it can block networks hosts and also subnets ማለት ነው። ሶ እዚህ ጋር ብሎክ ማድረግ የምንችለው ኔትወርክ ሳለ ሆስት ሳለ ሳብኔት የምንላቸው እንግዲህ ለምሳሌ አንድ ኔትወርክ ውስጥ ሌላ ሳብ ኔትወርኮችን ክሬት እናደርጋለን። ሶ እነሱን ነው ሳብኔት የምንላቸው። ላይክ ሳብኔት ለምሳሌ ዶት10 የሚል ኔትወርክ ካለን ለምሳሌ ዶት10 የሚል ኔትወርክ ካለን እዚህ ላይ ማድረግ እንችላለን ሳብ ኔትወርኮችን ክሬት ማድረግ እንችላለን ማለት ነው። ሶ ሳብ ኔትወርኮችን ክሬት የምናደርጋቸው ኔትወርኮች ብሎክ ማድረግ እንችላለን ማለት ነው። ዲስ ኮንቴክስት ማለት ነው። when you come to this one it's also used for blocking networks hosts subnets and also services ማለት እንግዲህ ዲፈረንሳቸው ምንድነው? ይሄኛው ሰርቪስ ብሎክ ማድረግ እንችላለን። ሰርቪስ ለምሳሌ ኤችቲቲፒ ሰርቪስ ሊሆን ይችላል፣ ኤፍቲፒ ሰርቪስ ሊሆን ይችላል፣ ኦር ዲኤችሲፒ ሰርቪስ ሊሆን ይችላል፣ ኦር ዲኤንኤስ ሰርቪስ ሊሆን ይችላል፣ ደግሞ ዌብ ሰርቨርስ ሊሆን ይችላል ኤችቲቲፒ የምንላቸው እነሱን ሰርቪሶች ፓርቲኩላር የሆኑ ሰርቪሶችን ማድረግ እንችላለን ብሎክ ማድረግ እንችላለን ማለት in the case of extended ACL ማለት but in this one then we can block networks hosts or subnets ብሎክ ማድረግ እንችላለን but in addition to that in the case of this one then we can block services also ማለት ነው። ይሄን ፓርቲኩላር የሆኑ ሰርቪሶችን አፕላይ ማድረግ እንችላለን ማለት። ሌላኛው ምንድነው? all in the case of standard ማለት ነው all services are blocked in this context ማለት all services ለምሳሌ ቴልኔት ሊሆን ይችላል፣ ፒንግ ሊሆን ይችላል፣ or ትሬሰርት ሊሆን ይችላል፣ ሁሉም ሰርቪሶችን ብሎክ ነው። ለምሳሌ አንድ
ኔትወርክ ብሎክ ካደረጋችሁ ሁሉም ሰርቪሶች ብሎክ ፒንግ ሊሆን ይችላል፣ ቴልኔት ሊሆን ይችላል፣ ወር ኤፍቲፒ ሊሆን ይችላል፣ ዋትኤቨር ምን ይደረጋል ማለት ነው? ብሎክ ይደረጋል። ምንም አይነት ኮንቴክስት ምንም አይነት ኮሚኒኬሽን ሊኖር አይችልም ዲስ ኬዝ ማለት ነው። በት እዚህኛው ጋር ስመጣ ግን ሰሌክትድ ሰርቪስ አር ብሎክድ ኢን ዲስ ኮንቴክስት። ሰሌክትድ የሆኑ ሰርቪሶች ለምሳሌ ከነዛ ውስጥ ምን ይቻላል? ቴልኔትን ከፈለጋችሁ ቴልኔትን ብቻ ብሎክ ማድረግ እንችላለን ለይተን ማለት ነው። ደግሞ ላይክ ሰርቪሶች እንደ ኤፍቲፒ ብቻ ኦር ለምሳሌ ዲኤንኤስ ሰርቪስን ብቻ ኦር ደግሞ ላይክ ትሬሰርትን ብቻ ከፈልጋችሁ በዚህ መንገድ ስፔሲፊክ የሆነ ወይ ደግሞ ሰሌክትድ የሆኑ ሰርቪሶችን ብሎክ ማድረግ እንችላለን ማለት ነው። ኢን ኬዝ ኦፍ ዋት ኢን ኬዝ ኦፍ ኤክስቴንድድ ኤሲኤል በት ኢን ዲስ ኬዝ if you have applied standard ACL then you will block all services ማለት so there is no communication at all in this context ማለት but in this then we will have communication because we have blocked only the specific ሰርቪስስ ማለት ነው። ስፔሲፊክ ሰርቪሶችን ብቻ ብሎክ ማድረግ እንችላለን። የዚህኛው ግን ሁሉም ሰርቪስ ነው ብሎክ የምናደርገው ማለት ነው። ሌላኛው ምንድን ነው? ይሄ ስታንዳርድ ላይ ኢምፕሊመንትድ ክሎዘስት ቱ ደስቲኔሽን ነው። እንግዲህ ይሄኛው ደስቲኔሽኑ ጋር ነው። ያ ማለት ደስቲኔሽን ሊኖር ይችላል። ምክንያቱም ሶርስ ይኖራል፣ ደስቲኔሽን ይኖራል። then closest to destination ነው። ይሄኛው ደግሞ implemented closest to the source ማለት ነው። ይሄኛው destination ነው፣ ይሄኛው source ነው ማለት ነው። እሱን ወደፊት more configuration ውስጥ የምናየው ነው። ሌላኛው filtering is done based on the source IP ነው። ይሄኛው ፊልተር የምናደርገው based on the source IP ነው። እንግዲህ in the case of standard ACL ማለት ነው። but ይሄኛው ግን ምንድነው? ፊልተሪንግ ኢዝ ደን ቤዝድ ኦን ሶርስ አይፒ፣ ዴስቲኔሽን አይፒ፣ ፕሮቶኮል ኦር ፖርት ነምበር ማለት ነው። ሶ እዚህ ጋር ሶርስ ብቻ ሶርሱን በማየት ማድረግ እንችላለን፣ ፊልተር ማድረግ እንችላለን ማለት ነው። ሶርስ ለምሳሌ ከላይክ 199 168 ደን 10.10 የኛ ሶርስ ቢሆን በዛ መሰረት ነው ፊልተር የምናደርገው ማለት ነው። በት እዚህ ጋር ግን ስንመጣ ምን አለ? ሶርስ አይፒ አለ፣ ዴስቲኔሽን አይፒ አለ፣ ፕሮቶኮል አለ፣ ፖርት ነምበር አለ። ሶ በእነዚህም በመጠቀም ፊልተር ማድረግ እንችላለን ማለት ነው። ሶ ይሄኛው ብዙ ኦፕሽኖች አሉ። ይሄኛው ግን ኦንሊ ዊ ሃቭ ኦንሊ ዋን ኦፕሽን ማለት ነው። ሶ this is that's why we have said what we can use advanced ACL portions ማለት ነው። but in this case so basic types of portions or ደግሞ basic types of ACL configuration ብቻ አፕላይ የምናደርግበት ምን ይባላል ማለት ነው? ስታንዳርድ ACL ይባላል ማለት ነው። then ይሄኛው አድቫንስድ የሆኑ ደግሞ አድቫንስድ ስኪል የሚጠይቁ ኮንፊግሬሽኖችን አፕላይ የምናደርግበት ሜካኒዝም or ደግሞ in order to like block specific services in order to like allow specific services then we can use what the extended ACL ማለት ነው። so this is one of the most important security feature in the network device and configuration course ማለት ነው. And also in today's production network, so this is one of the firewall techniques ማለት ነው. It is because in the case of firewall we have different mechanisms. Among those the packet filtering is one mechanism. So in order to filter packets means in order to allow or in order to deny packets then we can apply access control list. So this is one of the security features which are applied on the L3 device ማለት ነው። ሌላኛው ምንድን ነው? ፎር ኤግዛምፕል ሃው ዊ አር ጎይንግ ቱ አፕላይ ኤሲኤል ማለት ነው። ሶ ኤሲኤልን እንዴት ነው አፕላይ የምናደርገው የሚለው እናያለን ማለት ነው። ሶ ሁለት አይነት እንግዲህ ለምሳሌ ይህን ኤሲኤልን አፕላይ አድርጋችሁ ለምሳሌ ቤት ዘግተን እንሄዳለን አይደል? ስንወጣ ከቤታችን ሶ ቤታችንን ዘጋ ነው። ለምሳሌ ቁልፍ ይኖረዋል። ሶ ዘግተ ነው በሩን ብቻ ዘግተን የምንሄድ ከሆነ ሳንቆልፎ ምን ሆነ ማለት ነው? ሴኩርድ ሆነ ማለት አይደለም። then we have to lock it መቆለፍ መቻል አለብን ማለት ነው። so just like that ይሄንም ሴኩሪቲን አፕላይ ኤሲኤልን አፕላይ አክሰስ ኮንትሮል ሊስትን አፕላይ ካደረግን በኋላ we have to apply two important things ማለት ነው። so ሁለት ሜን የሆኑ ኢምፖርታንት የሆኑ ፖይንቶችን አፕላይ ማድረግ ኢምፕሊመንት ማድረግ አለብን ማለት ቶታሊ አፕላይንግ ዲስ ኤሲኤል ነው። ፈርስት ዋን ምንድነው? ኢንባውንድ ኤሲኤል ነው። ሌላኛው አውትባውንድ ነው። ሶ ኢንባውንድ ማለት ነው። ሶ ኢንባውንድ ማለት ዲስ አፕላይስ ቱ ፓኬትስ ካሚንግ ኢንቱ ዘ ኢንተርፌስ ማለት ነው። ሶ ካሚንግ ኢንቱ ዘ ኢንተርፌስ እንግዲህ ከሌላ ቦታ ወደ ኢንተርፌሱ ይመጣል ማለት ነው። ለምሳሌ አንድ ጌት ካለ ለመግባት የምትፈልጉ ከሆነ እንግዲህ ከሌላ ቦታ ይመጣል ወደ ጌቱ ማለት ሶ ወደ ምኑን ይመጣ ማለት ነው? ወደ ዲቫይሱ ወደ ኢንተርፌሱ ይመጣል። ካሚንግ ኢንቱ ዘ ኢንተርፌስ ካሚንግ ኢንቱ
ዲቫይስ ማለት ነው። እንግዲህ ወደዚህ ዲቫይሱ እየቀረበ ይሄዳል ማለት ነው። ኢንባውንድ ካል ማለት ነው። ሶ አውትባውንድ ካል ምንድነው? ዲስ ኢምፕላይስ ደግሞ አፕላይስ ቱ ዘ ፓኬት ጎይንግ አውት ኦፍ ዘ ኢንተርፌስ ማለት ነው። ይሄኛው ደግሞ ጎይንግ አውት ፋር ፍሮም ዘ ኢንተርኔት ማለት ነው። ፋር ፍሮም ዘ ኢንተርፌስ ማለት ኢንተርፌሱ እየራቀ መሄድ ነው። ለምሳሌ እዚህ ጋር ከዲያግራሙ እንደምናየው ለምሳሌ ኢንባውንድ አለ እዚህ ጋር ደግሞ አውትባውንድ አለ ማለት ነው። እዚህኛው ላይ ምን አለ? እዚህኛው ላይ ኢንባውንድ አለ፣ እዚህኛው ላይ ኢንባውንድ አለ፣ አውትባውንድ አለ ማለት ሶ ኢንባውንድ ማለት ካሚንግ ኢንተርፌስ ማለት ነው። ይሄኛው ዲቫይሳችን ራውተር ነው። ይሄ ኢንተርፌሳችን ነች ማለት ነው። እቺ የኛ ኢንተርፌስ ከሆነ ይሄኛውም ሌላ ኢንተርፌስ አለ እዚህ ጋር ማለት ነው። ካሚንግ ኢንቱ ዘ ኢንተርፌስ ከሆነ ኢንትሪ ያለ ነው ማለት ነው። ብሎክ ዳውንሎድ የሚል ለምሳሌ አሎድ የሆነ ኢንተርፌስ ይገባል ወደ ኢንተርፌሱ ማለት ነው። ወደዚህ ይመጣል ማለት ነው። ይሄ ምን ማለት ነው? ኢንባውንድ ወደ ኢንተርፌሱ እየቀረበ እየመጣ ነው። ከሌላ ቦታ ወደ ኢንተርፌሱ እየገባ ነው ማለት ነው። ለምሳሌ ሰርች እናደርጋለን ጉግል ላይ ለምሳሌ ሰርች ለማድረግ እኛ ሰርች ስናደርግ የሆነ ዲቫይስ ይኖራል። ስዊች ሊሆን ይችላል፣ ራውተር ሊሆን ይችላል፣ ደግሞ ላይክ አይሲፒ ሊሆን ይችላል ማለት ነው። ሰርች ስናደርግ የእኛን ኪውሪ ይዞ ወደ ይሄዳል፣ ወደ አይሲፒ ይሄዳል። ወደ አይሲፒ እየሄደ ነው ማለት ነው። ኢንባውንድ ነው ማለት ነው። ደን አይሲፒውን አልፎ ሲሄድ ደግሞ ምን ይሆናል ማለት ነው? አውትባውንድ ይሆናል ማለት ነው። ለምሳሌ ይሄኛውን ዲቫይስ ለምሳሌ እዚህ ሌላ ዲቫይስ ሊኖር ይችላል ማለት ለምሳሌ ሊኖር ይችላል እዚህ ጋር ሰርቨር ሊኖር ይችላል ማለት ነው። እዚህ ጋር ሰርቨር ካለ አሁን የኛ ኪውሪ እዚህ ጋር ኢንተር የሆነው ኪውሪ ይህን አልፎ እዚህ ጋር እዚህ ሰርቨሩ ጋር ይመጣል ማለት ነው። ሰርቨሩ ጋር ሲመጣ ምን ይሆናል ማለት ነው? አውትባውንድ ይሆናል። ምክንያቱም ከዚህ ኢንተርፌስ እየራቀ እየሄደ ነው ማለት ነው። ይሄኛው ኢንተርፌስ ምንድነው ማለት ነው? አውትባውንድ ነው። ይሄኛው ደግሞ ኢንባውንድ ነው። ኢንተር ኢንቱ ዲቫይስ ማለት ይሄኛው ደግሞ ጎይንግ አውት ፍሮም ዘ ኢንተርፌስ ማለት ነው። አውትባውንድ የምንለው ከኢንተርፌሱ እየወጣ እየራቀ መሄድ ማለት ነው። ኢንባውንድ ካልን ግን ወደ ኢንተርፌሱ እየገባ መሄድ ወይም ደግሞ ወደ ኢንተርፌሱ እየቀረበ ካሚንግ ኢንቱ ዘ ኢንተርፌስ ያልነው ማለት ነው። እነኚህን ሜቶዶችን ማድረግ አለብን፣ አፕላይ ማድረግ አለብን። ለምሳሌ ኢንባውንድ ላይ አክሴፕት ካደረገ ኢንባውንድ ላይ አፕላይ ካደረጋችሁ እዚህ ጋር አፕላይ ካደረጋችሁ ኢንባውንድ ማለት ነው። እዚህ ጋር ያሉት ዲቫይሶች ላይክ ላፕቶፕ ሊሆን ይችላል፣ ዴስክቶፕ ኮምፒውተርስ ሊሆን ይችላል፣ ኦር ኤኒ ዲቫይስ ሊሆን ይችላል። ምን ማድረግ አይችሉም? ይህን ሰርቨር አፕላይ ማድረግ አይችሉም ማለት ነው። እዚህ ጋር አፕላይ ማድረግ አይችሉም ማለት ነው። ለምሳሌ ይሄኛውን አውትባውንድ ላይ አፕላይም ካደረጋችሁት ምንድነው ማለት ነው? እዚህ ጋር ወደዚህ ኮሚኒኬሽን አይኖርም ማለት ከዚህ መምጣት ይችላል። ነገር ግን እዚህ ጋር አፕላይ ለምሳሌ እዚህ ጋር ሌላ ዲቫይስ ቢኖር ብለን እናስብና እዚህ ጋር ሌላ ዲቫይስ ቢኖር ለምሳሌ አንድ ፒሲ ቢኖር አሁን አውትባውንድ ሲሆን ይሄ እዚህ ጋር ያለው ዲቫይስ እና ይሄ ኮሚኒኬት ማድረግ ይችላሉ። ነገር ግን ይሄኛው ከዚህ ጋር ኮሚኒኬት ማድረግ አይችልም። አሁን ደግሞ ይሄ ደግሞ ከዚህ ጋር ኮሚኒኬት ማድረግ አይችልም። ምክንያቱም ይሄ ኢንተርፌስ ብሎክድ ሆኗል ማለት ነው። ደግሞ አውትባውንድ ኤሲኤል አፕላይ አድርገንበታል ማለት ነው። በት ኢንባውንድ ከሆነ ግን እዚህ ጋር ኮሚኒኬሽን ስቶፕ ይሆናል። ደግሞ እዚህ ጋር ሲደርስ ኢንተርፌሱ then you have to wait, I have to check the security features ማለት ነው። ደግሞ security ሴት ያደረጉ ሩሎችን ቼክ ማድረግ አለብኝ ማለት ነው። በዚህ መሰረት እነኚህ ሁለቱን ቴክኒኮች አፕላይ ማድረግ አለብን ማለት ነው። in the case of ACL ማለት ነው። inbound coming into the interface, outbound going out from the interface ማለት ነው። እነኚህ ሁለቱን መካኒዝሞች አፕላይ በማድረግ ይህን ACL የሚባለው ማድረግ እንችላለን፣ ሴት ማድረግ እንችላለን ማለት ነው። እሱን ሞር ወደ ኮንፊግሬሽኑ ስንገባ የምናየው ይሆናል ማለት ነው። ኦኬ ዲስ ኢዝ ኦል አይ ሃቭ ፎር ቱዴይ። ኔክስት በሌላ ቪዲዮ ነው የምንገናኘው ማለት ነው። ኔክስት እንዴት አድርገን ኮንፊገር እናደርጋለን። ለምሳሌ ዴር አር ቱ ታይፕስ ኦፍ ACL፣ numbered ACL and named ACL ብለናል። in the case of named ACL there is standard ACL and also there is extended ACL, and also in like name we have to also numbered and extended the standard and extended ማለት ነው። እነሱን እንዴት አድርገን ኮንፊገር እናደርጋለን የሚለውን በቀጣይ ቪዲዮ የምናይ ይሆናል ማለት ነው። ለዛሬው ይሄን ያለኝ እንግዲህ ይህን ቪዲዮ ከወደዳችሁት ላይክ፣ ሳብስክራይብ፣ ሼር አድርጉት። ኔክስት በሌላ ቪዲዮ እንገናኛለን። እስከዛው መልካም ቆይታ። ባይ ባይ።